ተመልካቾቻችን አሁን የምገኘው ከአጉስታ ወደ ወይራ ሰፈር በሚወስደው መንገድ ላይ ነው። ይህ መንገድ እንግዲህ ግንባታው ከተጀመረ ከሁለት አመታት በላይ አስቆጥሯል። እንደ ሰው አስተያየት ከሆነ ግንባታው በጥቂቱም ቢሆን ዘግይቷል የሚል ሐሳብ ሰምተንም ነበር ወደዚህ የመጣነውና የግንባታው ሂደት ምን ይመስላል? ግንባታው ያከናወናቸው ወይም ያካተታቸው ያሉ ጉዳዮችስ ምንድናቸው የሚለው ለመቃኘት ዛሬ እዚህ ተገኝተናል። ከግንባታው ስራ አስኪያጅና እንዲሁም ከሌሎች ባለሙያዎች ጋር የምናደርገው ቆይታ ይኖራል። መንገዱ ያያሳደረ ያለው ተጽኖም ካለ በዛው ከማህበረሰቡ የምንቀኝ ይሆናል። እንዲሁም ማህበረሰቡን ጠይቀን አስተያየቶችን እንቀበል ይሆናል። ዋልካችን ይቀጥላል። አብራችሁን ቆዩ። ኖቬምበር 2020 ላይ ተጀምሮ ኖቬምበር 2022 ላይ እንዲያልቅ ነበር የፕሮጀክቱ የታቀደው። አሁን ግን ያው እንደምታየው 2023 ገብተናል። ኦልሞስት አንድ አመት አልፎታል። አሁን በዚህ ሰዓት ፕሮጀክት ፋይናንሻሊ ወደ 50% ደርሷል። ፊዚካሊ ወደ 70% አካባቢ ደርሷል። እና የፕሮጀክቱ ስታተስ ይሄን ይመስላል። ለህብረተሰቡ በፊት 6 ሜትር ስፋት ብቻ ያለው መንገድ ነበር። ይሄ መንገድ አሁን ቶታል ከነ እግረኛ መንገዱ 20 ሜትር ሆኗል። በስፋት ጨምሯል። ያው የትራፊክ ፍሰቱ መጨመሩ ነው። ሁለተኛ ከዚህ ከቶታል ጦር ኃይሎች ከዘነበሩ ቶታል ጦር ኃይሎች ያለው መንገድ ሎድ ይሄኛው መንገድ ይቀንሳል ተብሎ ይታሰባል። በቀጥታ ከጦር ኃይሎች ቤተል ቀጥሎም ወደ አየር ጤናና ወደ መገናኘት ይችላልና ለህብረተሰቡ ሁለተኛ ከመንገድ በ6 ሜትር በነበረ ሰዓት አካባቢው ህብረተሰብ ከዚህ ከመኪና ከተማሪ ትምህርት ቤቶች ያሉበት እና ሆስፒታል ያለበት ኤሪያ ሆስፒታሎች አሉ ትምህርት ቤቶች ያሉበት አካባቢ ነውና ተማሪዎች እና ትራፊክ መጨናነቁ ለአደጋ በሚያጋልጥበት መንገድ ነበር። አሁን ግን የአደጋ ሊፈጠር የሚችለው ነው አደጋ ያው ይቀንሳል ተብሎ በደንብ ይታሰባል። የዩቲሊቲ ስራዎች አሉ። ያ ማለት የቴሌ የመስመር ፒቪሲ ቀበራ የመብራት ኤኮ የፒቪሲ ቀበራ የመጠጥ ውሃ ሪሎኬሽን ስራ በፊትም ነበረው አዲስ አይደለም ግን በመንገዱ መሃል ላይ ያልፈ የነበረው አሁን የሪሎኬሽን ስራ ተሰርቷል። እና የፍሳሽ ማስወገጃ የመስመር ዝርጋታ አለው ፕሮጀክቱ ተጨማሪ ስራዎች። ዘግይቷል ማለት እንደተጠበቀው ፍጥነት አላሳየም። ቢሆንም ግን ያው እንቅስቃሴ ላይ ነው ያለው። ስለዚህ ሳናመሰግና እናልፍም። በተለይ ይሄ ድልድዩ በዚህ በቻይና ኤምባሲ አርጎ በዚህ በማርያም በኩል የተሰራው ድልድይ በጣም ደስ የሚልና ጥሩ ነው። 3 አመት ምናምን ነው ይሄ መንገድ ከተጀመረ ማለት ነው። እንግዲህ ይሄ መንገድ እንደዚህ የተጓተተበት ምክንያት አንድ አራት ናቸው አምስት ቤቶች አሉ እስካሁን ያልተነሱ ማለት ነው። ቤት ምትክ ያልተሰጣቸው ያው በእነሱ ምክንያት ወደ 3 አመቱ አሁን ከተጀመረ ማለት ነው። በዚህ መንገድ በጣም ብዙ እንግልት ደርሶብናል። ጎርፍ ብዙ ሰዎች ውስጥ ገብቷል። ከዚህ በፊት በከረምት ላይ ከእንደገና ለመውጣት ለመግባት በሐዘን ጊዜ በደስታ ጊዜ ብዙ ከባድ ነገሮች አሉ። እና መንገዱ ከሚታሰበው በላይ በጣም ዘግይቶ የወሰን ማስከበር ችግር በከፍተኛው ድርሻ ይዛል። ሁለተኛ የታስታውሱ እንደሆነ የሴሜንት እንደ ሀገር ደረጃ የሴሜንት እጥረት ኦልሞስት ከአስር ወር በበለጠ የሴሜንት አቅርቦት ውጥረት ችግር ነበረ። ፕሮጀክቱን ኦልሞስት በአስር ወር ሲሜንት ብቻውን ኦልሞስት በአስር ወር ጎትቶታል ማለት በምትችልበት ደረጃ ላይ የደረሰበት ፕሮጀክቱ የፕራይስ አጀስትመንት አለው የዋጋ ማሻሻያ። ግን ፕሮጀክቱ የቀረበው የዋጋ ማሻሻያ እና አክቹዋል አሁን ባለው ገበያ ላይ ያለው ዋጋ አይገናኝም እና ኮንትራክተሩን ያው ቻሌንጅ አድርጎታል። ለብዙ የዋጋ አስከፍሎትም ቢሆን በሙሉ ያቀርሙ ግን ኮንትራክተሩ ያው እየሰራ ነው። እንኳን ሌላ ይቀርና መኪናዎች አብረን እንደገሰናቸው መንገዳቹ ችግር አለበት እና አንመጣ ነው እስኪሉን ድረስ ደርሷል።
እና ሁለተኛ ደግሞ በመንገዱ የተነሳ ከሩቅ ከቤተል ከሌላ ከሌላ አቅጣጫ የሚመጡ ሰዎች ነበሩ ደንበኞቻችን ቀርቶብናል በመንገዱ ጉለት እና ያን ለማስተካከል ምንሞክር ምን ብንልም ያው መንገዱ ባለማለቁ በጣም ችግር ተ ቤተሰቦቻችንም ችግር ላይ ያሉት ትራንስፖርትም አሁን ብዙ መኪኖች በዚህ ጋር አይሄዱም ውስጥናቸው አሁን ትንሽ ይሄ እንደውም ሰሞኑን ተስተካከለ እንጂ ይሄን ያህል ጊዜ በዚህ በዘነበርቅ በሚባለው ሰፈር በዛ በኩል ነው ከዚህ ተነስተው የሚሄዱት ማለት ነው በዛ ላይ ትራንስፖርትም ጭማሪ አለ ይሄን ያህል ህብረተሰባችንም የኛ ምናቶች አባቶች ይሄን ያህል ጉዳት አለባቸው ማለት ነው በዚህ መንገድ ምክንያት በዚህ ሳምንት ውስጥ ሙስ ነገ ከነጎዳ በሚባል ደረጃ የአስፋልት ስራ ለንጀምር ከ0 የ ከ00 እስከ 600 ኦልሞስት የፕሮጀክቱን 40% ከ00 እስከ 900 እስከ ድልድዩ ቀደም ስካየው ድልድይ ማለት 900 ሜትር ነው እሱን በዚህ ሳምንት አስፋልት በዚህ ሳምንት ውስጥ አስፋልት ጀምረን አንድ ሳምንት ባልሞላ ጊዜ ውስጥ ይሄን 900 ሜትር አስፋልት ለማልበስ ዝግጅት ጨርሰን ምናልባት ነገም ቢበዛ ከነጎዳ የፕራይም መርጨት ስራ ይጀምራል ከዛ ቀጥሎ ከድልድዩ ወደዛ ያሉት የተወሰኑ የሰው የወሰን ማስከበር ያለባቸው በእኛ አጠበ መንገዱ አጥራር በቀኝ በኩል እና በግራ በኩል የወሰን ማስከበር ችግር ያለባቸው ቦታዎች ውጪ ቀጣይ ፕሮግራማችን እሱ ይሆናል ያው የተያዘለት ባንዶር ውስጥ አስፋልቱን ለመጨረስ ነው ባንዶር ውስጥ የአስፋልት ስራውን የወሰን ማስከበር ችግር ካለባቸው ውጪ ያሉትን አስፋልት እናለብሳለን ብለን ዝግጅቱን ጨርሰናል ኮንትራክተር አዲስ አበባ ፕሮጀክት ላይ በጣም ትልቁን ኮንትራክተሩንም መንግስተንም ራሱ ክላይንቱንም ዋጋ የሚያስከፍለው የወሰን ማስከበሩ ሂደት ነው የወሰን ማስከበሩ ሂደት እንዴት ዋጋ ያስከፍለዋል ኮንትራክተሩን ያልተገባ ክፍያ እንዲያርግ ሰራተኛ ለምሳ 2 አመት መቆየት ያለበት ክሩ 3 አመት ቆይቷል ስለዚህ 2 አመት መክፈል ሲገባው የ3 አመት እየከፈለ ነው ማለት ነው ክላይንቱ ደግሞ ፕራይስ አጀስትመንት አለ የዛሬ 2 አመት ፕሮጀክቱ አልቆ ቢሆን ኖሮ መንግስት በዚህ አንድ አመት ውስጥ ለኛ ለዋጋ ማሻሻያ የከፈለውን እንትን አይከፍልም ነበር ስለዚህ ፕሮጀክቶች በታቀደላቸው ሁኔታ ሲያልቁ ኮንትራክተር አትራፊ ነው ክላይንት አትራፊ ነው ህብረተሰቡ ተጠቃሚ ነው ቻችን በዚህ በወይራ ሰፈር ተገኝተን ከወይራ ሰፈር ወደ አውጉስታ በሚወስደው መንገድ ላይ በነበረው የመንገድ ስራ ፕሮጀክት የነበረውን ቅሬታ ከኗሪዎች እንዲሁም ደግሞ ከኮንትራክተሩ የተሰጠውን ምላሽ ያጠናቀርንበትን የመንገድ ስራ ፕሮጀክት ቅኝታችንን በዛሬው የውሃልክ ፕሮግራም እንደዚህ አቀርብንላችኋል ለነበረን ቆይታ ከልብና መሰግናለን ከቀሪ የዝግጅታችን ጋር አብራችሁን ቆዩ